ስድስተኛው የኢትዮጵያ ቡና የቤተሰብ ሩጫ በዛሬው ዕለት ተከናውኗል። ገቢውም ኢትዮጵያ ቡናን የበለጠ ያጠናክራል ተብሏል። እስማኤል አሚን ተጨማሪ አለው። የኢትዮጵያ ቡና ስፖርት ክለብ ስድስተኛውን የቤተሰብ ሩጫ መርሃ ግብሩን አከናወነ። ከማለዳ ጀምሮ በስፍራው የተሰበሰቡት የቡናማዎቹ ደጋፊዎች በተለያዩ አዝናኝ ትርኢቶች ታጅበው ውድድሩን ማድረግ ችለዋል። በውድድሩ በመካፈላቸው የተሰማቸውን ደስታና ለክለባቸው ድጋፍ ማድረጋቸው እንዳረካቸው ገልጸዋል። ሩጫው በጣም ደስ ይላል፣ የሚያስደስት ሩጫ ነው። ክለባችንን ደግሞ ከማገዝና ከመደገፍ አንጻር ደግሞ በጣም አስደሳች ሩጫ ነው። አዝናኝ ነው። በጣም ደስ ይላል። ክለባችንን ከመደገፍ አንጻር ነው ሩጫ እያወጣ ያለ ነው። ስለዚህ ያለው ድባብ ምናምን በጣም ደስ ይላል። ኦኬ፣ ያው ከናዝሬት ነው የመጣ ነው። የኢትዮጵያ ቡና ደጋፊ ነን። እኔ እንግዲህ በግሌ ከ1989 ጀምሮ ነው እና አሰግድ ተስፋዬ፣ ሚካኤል ሽፈራው፣ አሊ ሬድን የመሳሰሉ ተጫዋቾች በነበሩበት ጊዜ ላይ ያው ናዝሬት ላይ ብዙዎቻችን ደግፈዋለን። ዛሬ ደግሞ ያው 10 ሰዓት ነው ተነስተን የመጣ ነው። ስለዚህ ያው አሪፍ ጊዜ እያሳለፍን ቡና ያለን ፍቅር ነው። በኩል ሌሊት ተስምስት ያመጣ እንደግማለን። ለ12ኛው ያብቃል። ሳተፍ ስድስተኛ ደርሷል። ለእኔ መጀመሪያ ነው ግን እስካሁን አምስቱ እንድቆጭበት ያደረገኝ ነው። በጣም ደስ ብሎኛል። የሚገርም ድባብ ነው ያለው፣ ደስ የሚል ነው። ቴንክ ዩ። በጣም እሺ። አዎ አሪፍ ነው ሩጫ። በጣም ጥሩ ማለት በጣም ደስ ይላል። ስድስቱንም ሩጫ አለው። በጣም ደስ ብሎናል። ሁልጊዜም ቡና በኮቪድ-19ና በተለያዩ ምክንያቶች ይህ ሩጫ ለመደረጉን ያስታወሱ የኢትዮጵያ ቡና ስፖርት ክለብ ፕሬዚዳንት መቶ አለቃ ፍቃደ ማሞ ደጋፊው ለዘንድሮ ሩጫ የፈጠነ ምላሽ መስጠቱ እንዳኮራቸው ተናግረዋል። በኮቪድ ምክንያት አዲስ አበባ ውስጥ ካለ ደጋፊያችን ጋር አልተገናኘንም። ከአዲስ አበባ ከወጣን 2 ዓመት አልፎናል። ስለዚህ አሁን ይሄ በዚህ ሁኔታ ላይ እንዳለ ይህንን ሩጫ ተዘጋጅተን ደጋፊያችን ስንጠራው እግዚአብሔር ይመስገን ደጋፊው እንዳለ ግልብጥ ብሎ ነው የመጣው። ስለሆነም የታየው ነገር ምንድን ነው? አንደኛ ደጋፊው ከእኛ ጋር መሆኑን አሳይቶልናል። ሁለተኛ በፋይናንስ ለክለቡ ያው እያንዳንዱ ከኔትራ የሚሸጥበት ከፍተኛ ዋጋ ነው፣ በዛ እርዳታ አድርጎልናል። ሶስተኛም የኢትዮጵያ ቡና የሸገር አርማ መሆኑን አረጋግጠናል። የክለቡ ስራ አስኪያጅ አቶ ገዛሃኝ ወልደ የቤተሰባዊ ሩጫው የጠበቁትን ያክል ግብ መምታቱን አስረድተዋል። የኢትዮጵያ ቡና ስፖርት ክለብ የሩጫ ዓላማ 2 ዓላማ ነው ያለው። አንደኛ ክለቡን በገቢ ማሰባሰብ፣ በገቢ ማጠናከር፣ ሁለተኛው ደግሞ ቤተሰባዊ ትስስር መፍጠር ነው። ስለዚህ ከዚህ አንጻር ስንመለከተው አንደኛ በገቢ ማሰባሰብ ስራ የተሻለ ገቢ ማግኘት ችለናል። እያንዳንዱ ደጋፊ 500 ብር ከፍሎ ነው የተመዘገበው። ስለዚህ በቲሸርት ያሳተምናቸውንና የተወሰኑ ወጪዎችን ስንቀንስ የተሻለ ገቢ ለክለባችን አስገብተናል። እሱ እንግዲህ በኋላ ፋይናንሻሊ ከተሰራ በኋላ አናውንስ የሚደረግ ነው የሚሆነው። ሁለተኛ ቤተሰባዊ ትስስር መፍጠር ነው። አሁን እንደሚታየው በአዲስ አበባ ውድድሮች የሉም። ስለዚህ ቤተሰባዊ ትስስር ፈጥሮ እንደገና አንድ መሆናችንን አብረን መሆናችንን የምናሳይበት ነው። ይሄም ተሳክቷል ማለት ይቻላል እና ከሁለቱ ዓላማ ስትመዝነው የተሳካ ውድድር፣ የተሳካ የቤተሰቦች ሩጫ አድርገናል ብለን እናስባለን። ወርቁን ለወርቃማዎቹ በሚል መሪ ቃል መነሻና መድረሻውን መስቀል አደባባይ ያደረገው ስድስተኛው የቡና ቤተሰባዊ ሩጫ ከ27,000 በላይ የክለቡ ደጋፊዎችን እንዳሳተፈ ተገልጿል። በጣም ተነፋፍቀ ነበረ ለምትል በኮቪድም ሰዓት ምናምን እንደዚህ ማድረግም ነበረ። አሁን ግን በዚህ ሰዓት ማለት ነው ደስ በሚል አጋጣሚ የአራት ወር ገና ያልሞላው ጻል ልጅ እንጂ ማለት ነው ከቤት ከባለቤቴ ጋር ሆኜ ሩጫውን እንግዲህ እየተደመምኩ ነው አለ። በአዲስ አበባ ወጣቶችና ስፖርት ቢሮ አስተባባሪነት በየወሩ በ10ም ክፍለ ከተሞች የሚከናወነው የማህበረሰብ አቀፍ የአካል ብቃት እንቅስቃሴ ዛሬ ተከናውኗል። አዲስ አበባ ህብረ ብሔራዊና የሰላም ከተማ በሚል መሪ ቃል ነው ዛሬ በአራዳ ክፍለ ከተማ አዘጋጅነት የአካል ብቃት እንቅስቃሴው የተካሄደው። ከመንግስት የ90 ቀናት የእቅድ አካል አንዱ የሆነው የአካል ብቃት እንቅስቃሴ ላለፉት ወራት በአዲስ አበባ ወጣቶችና ስፖርት ቢሮ አዘጋጅነት ከሚሰናዳው በተጨማሪ ክፍለ ከተሞች በየሳምንቱ ተመሳሳይ ዝግጅቶችን ያሰናዳሉ። በዝግጅቱ ላይ የታደሙት የአዲስ አበባ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙ ስፖርት ከግለሰብ ባለፈ የማህበረሰብን ጤናማነት የሚያረጋግጥ በመሆኑ ተጠናክሮ ሊቀጥል ይገባል ብለዋል። ስፖርት ከግል ጤናም ባሻገር የማህበረሰብ ጤናማነትንም አመልካች በመሆኑ
ይሄ ፍቅር ይሄ አብሮነት ይሄ አንድነት እንደዚሁም ለወዳጅና ለጠላት የሚያስተላልፈው መልእክት እጅግ በጣም ትልቅ ነው። ከሁሉ በላይ አዲስ አበባችንን ጤናማ ለማድረግ የሰለጠነ ማህበረሰብ የሚኖርባት ከተማ ለማድረግ የተጀመረው ጥረት ከዳር ለማድረስ ወሳኝ መሳሪያ በእጃችን ይዘናልና ይሄንን የስፖርት እንቅስቃሴ በግልም በጋራም አጠናክረን ልናስከተለው ይገባል የሚል መልእክት በዚህ አጋጣሚ ማስተላለፍ ፈልጋለሁ። አቶ መለስ አለሙ አክለውም መንግስት ከስፖርት ጋር የተያዘ የልማት ትሩፋት ተግባራዊ ያደረገ መሆኑን ገልጸው ማህበረሰቡ ተጠቃሚ እንዲሆንም ጥሪ አቀርበዋል። ስፖርት ለመስራት ጉልበት ትንፋሽ ያስፈልጋል፣ ልምምድ ብቻ አይደለም። ስለሆነም አካላችን አእምሯችን እንዲነቃ እንዲሰራ ለማድረግ በሰሞኑ የልማት ትሩፋት የሚባል የልማት አጀንዳ ታውጇል። ስለሆነም የልማት ትሩፋታችንን በቤተሰብ ደረጃ ለማረጋገጥ በሚደረገው ጥረት ላይ የስፖርቱ አካል አድርጋችሁ የበኩላችሁን ድርሻ እንድትወጡ በዚሁ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። ከውጭ በእንግሊዝ ፕሪሚየር ሊግ አስቶን ቪላ ብራይተንን በማሸነፍ በውድድር አመቱ ከ